ሰላም ወገኖች እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። አጭር የጆሮ ጌጥ አሰራር ነው ይዤላችሁ የመጣሁት። የዛሬ መሰራ ጆሮ ጌጥ በጓደኞቼ በጣም የተወደደ ሰርቼ አርጌው አይተው የወደዱት ነውና ለእናንተ ሼር ላርጋችሁ ብዬ ነው። ተከታተሉኝ። አሁን እዚህ ጋር ያቀረብኩት 24 ጌጅ በሲልቨር ዋየር አለኝ ቀጭኖ ማለት ነው እና ለሁለት የጆሮ ጌጥ 8 ኢንች ነው የምቆርጠው። 8 ኢንች ለምን ራፕ ስለምናደርግ ወይም የሚጠመጥም ስለሆነ ረዘም ያለ ነውና ወደ ሁለቱም እኩል 8 ኢንች ቆርጣለሁ እዚህ ጋር። መጀመሪያ ያው እዚህ ጋር የኢሪንግ ሁኮችም አሉኝ ሁለት ጃምፕሪንግ በቃ ይሄውን የሚያስፈልገን። ከዛ በአንዱ ሳይድ አስገባና ወደ ላይ አወጣዋለሁ። ምክንያቱም ራፕ የሚደረገው የላይኛው ፓርት ስለሆነ ይሄኛው ጀስት ቢድሱን ሸፈና አድርጎ እዚህ ጋር ያጣፍኩት ማለት ነው። ወደ ላይ ጠበቅ አድርገን ሽቦ እንዳይጣመም መጠበቅ ነው። ቀጥ እንዳለ መሆን አለበት። ከዛ በኋላ ልክ ካዞርን በኋላ በመጨረሻ ከኋላ በኩል ነው የምቆርጠው። ምክንያቱም ሽቦ ወደ ላይ ያወጣ ነው ሽቦ በፊት ለፊት በኩል ስላለ ማለት ነው። በፊት ለፊት አለ። እንደዛ አድርገን ከዛ በኋላ ራፕ ማድረጋችንን እንጀምራለን። ወደ ኋላ ትንሽ ገፋ እናደርገውና ሉፑን በሁለተኛው በዚህ በ6 ስቴፕ ሁለተኛው ተለቅ ያለው ማለት ነው በሱ ነው ማረጋው። ከዛ ሉፑን ከሰራን በኋላ በቼን ስፕላየር ይዘን እናዞረዋለን ማለት ነውና ያው የለካነውን ስለምናቅ ሽቦ እስኪያልቅ ድረስ ትንሽ ቀርቶ ወደ ኋላ አዙረን ለመቁረጥ እስኪያመቸን ድረስ እናዞረዋለን። እያዞርን እንጠመጥመዋለን። ከጨረስን በኋላ እንደዚህ ከኋላ በኩል ነው የምቆርጠው። ወደ ኋላ ጫፉን ወደ ኋላ እናዞርና ከኋላ በኩል ነው የምቆርጠው። ይሄን ይመስላል። በጣም ቀላል ነው። ሁለተኛውንም እንደዛው ነው የምንሰራው። መጀመሪያ ይሄኛው መጨረስ እንችላለን። ጃምፕሪንጋችንን ከፍትና እናስገባለን። ከዛ የኢሪንግ ሁኩን እናስገባለን። ሁልጊዜ ከፊት መሆን ያለበትን ከፊት ለፊት ነው የምናደርገው። የጆሮ የኢሪንግ ሁኩ ትንሽ እንደ ጌጥ ነገር ስላለው የሆነች ቢድ የምትመስል ነገር ስላለች ሁልጊዜ ከፊት ለፊት መሆኗን ቼክ ማድረግ አለብን። ከዛ በተመሳሳይ ሁለተኛውንም እንሰራለን። የሁለተኛው ጆሮ የቆርጠን ያዘጋጀነው ሽቦ አለ። በተቻለ መጠን የላይኛው በመሃል ያስቀመጥ ነው ይሄ ረጅም ሽቦ እንዳናጣመመው መጠንቀቅ አለብን። በርግጥ በሱ ዙሪያ ነው የሚጠመጠመው። እንደገና ደግሞ ይሄ የምንቆርጠው ጫፍ ሁልጊዜ ከኋላ መሆን አለበት። ለምን ከፊት ለፊት ሁሌ ኒት መሆን ስላለበት ማለት ነው። ሁልጊዜ እርግጠኛ መሆን አለብን ሁሉ ነገር በትክክል መሆኑን። ከዛ በኋላ ሉፓችን እንሰራለን ማለት ነው። ልክ እንደ መጀመሪያው አርገን ወደ ኋላ ገፋ አርገን ከዛ ሽቦ
ጫፉን ወደዚህ አጥፈን ከዛ ልክ መሃል ላይ ሲደርስ ደግሞ እንደዚህ አርገን ሉፓችን እንሰራለን። ከዛ ብቻን ነው ስፕሌየር ራፕ እናደርጋለን ማለት ነው። ያው ይሄው 8 ኢንች እስኪያልቅ ድረስ ማለት ነው። ያው መጀመሪያ ከአጥፈን ከሰራንበት የተረፈው ወደ 6 ኢንች ቢሆን ነው። 1-2 ኢንች በፊት ተጠቅመናል። ካዞርን በኋላ ሁለቱን ጎን ለጎን ይዘን እናስተያየዋለን። አንድ አይነት መሆኑን በተቻለ መጠን ለማሳመር መሞከር ነው። ኔት እንዲሆን ያልተወለጋገደን እንዲሆን መጠንቀቅ ነው። በተረፈ ግን ይሄ ለየት ያለ የሚያምር የጆሮ ጌጥ ነው። በቅርብ ለራሴ ሰርቻለሁ። በተለያየ ከለር በተለያየ ቢድስ መስራት ትችላላችሁ። የተለያየ ዲዛይን ያመጣላችሁ የተለያዩ ዲዛይኖችን እንድትለምዱ ነው። እና ብዙ ዲዛይኖች አሉኝ። በዚህ አጋጣሚ ለዚህ ለሜቲ ጁለሪ ቻናል አዲስ የሆናችሁ ቤተሰብ እንሁን ብዬ ጋብዛችኋለሁ። እና ወደፊት ለምሰራቸው ስራዎች ከወደዳችሁ ላይክ ብታረጉ፣ ሼር ብታረጉ፣ ኮሜንት ብትተውልኝ ደስ ይለኛል። ለሌሎች ወገኖቻችን ቫይራል ሊወጣ የሚችለው እናንተ ስትሳተፉ ነው። በተረፈ ስለተከታተላችሁ ሁላችሁንም እጅግ አድርጌ አመሰግናለሁ።